ስነ ጥበብ ለኔ እንደ መዳኒት ነው። አንድ ፒስ ኦፍ አርት ገጽ ሰዎች እንዲነጋገሩ በዛ ርዕስ ጉዳይ ላይ እንዲወያዩበት ሐሳብ እንዲያገኙት ማድረግ ትችላለህ። ሁሉ ጊዜ ለአዳዲስ አርቲስቶች በሩ ክፍት የሆነ ኦርጋናይዜሽን ነው። የሰው ልጅ ከታደላቸው ነገሮች አንዱ ፍላጎቱን ስሜቱንና ውበቱን በጥበብ መግለጽ መቻሉ ነው። ኢትዮጵያውያን ደግሞ ከጥንት ጀምሮ ጥበበኛነታቸውን በተለያየ መልኩ ሲገልጹና ሲያሳዩ ኖረዋል። በስነ ህንጻ በኩል ለማመን የሚከብዱ አፍ ያስከፈቱ ስራዎች ባለቤት ናቸው። በሙዚቃም በኩል ኢትዮጵያ የጥበበኞች ምድር መሆኗን ያስመሰከሩ ልጆች ምድር ናት። በስነ ስዕል በኩልም ቢሆን ኢትዮጵያ የራሷ አሻራና ቀለም አላት። አሁንም ቢሆን ኢትዮጵያ ጥበበኞችን ማፍራቷን ቀጥላለች። አዲስ አበባ ዋና መዲና ከመሆኑ አንጻር የሀገሪቱ የጥበብ መናኸሪያ ሆና እያገለገለች ትገኛለች። ዛሬ ከብዙ የጥበብ ስራዎች መካከል በዋናነት ስነ ስዕልን አልፎ አልፎ ስነ ቅርጽና ፎቶግራፎችን የሚያሳዩ በአዲስ አበባ የሚገኙ የጥበብ ማዕድቤቶችን ወይንም አርት ጋለሪዎች ልናሳያችሁ ነው። ይህ ሚዲያ አፍሪካ ከጉዞ ፊልምስ ጋር በመተባበር የሚያቀርብላችሁ ዝግጅት ነው። ሆቴሎችና በተለያዩ ቦታዎች የሚቀርቡትን ወቅታዊ የጥበብ ኤግዚቢሽኖች ሳናካትት የጥበብ ኤግዚቢሽኖችን በቋሚነት የሚያሰናዱትን የጥበብ ማዕድቤቶች ልንቃኝ ነው። ባለቤትነታቸው የህዝብ ከሆኑት ሲንጀምር 5 ኪሎ የሚገኘው ብሔራዊ ሙዚየምና መስቀል አደባባይ የሚገኘው አዲስ አበባ ሙዚየም በየትኛውም የአመት ወቅት ብቅ ቢሉ ሁሌም የጥበብ ማዕድ ይቀርብልዎታል። እነዚህ ሙዚየሞች የተመረጡና ተወዳጅ የሆኑ አርቲስቶችን ስራ ከማቀባቸው አንጻር አርቲስቶቹ በእነዚህ ሙዚየሞች ስራቸውን ለማሳየት ረዘም ያለ ወረፋ ለመጠበቅ ይገደዳሉ። ብሩክ የሽጥላ ይባላል። መደበኛ የስዕል ትምህርት አላገኘም። በተለያዩ አስቸጋሪ የህይወት ውጣውረዶችም ውስጥ አልፏል። እድሜውም ለጋ ነው። ነገር ግን ሁኔታዎች ሳይበግሩት ተምሳሌት ለመሆን እየበቃ ያለ ሰዓሊ ነው። በሰል ህይወቴ ላይ አሁን ላለሁበት ደረጃ እንድደርስ አድርጎኛል ብዬ ከማስባቸው ሰዎች መካከል እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ የመጀመሪያውን ደረጃ የሚሰጣቸው ሰው ናቸው። እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ ለወጣኒ ሰዓሊያን ተምሳሌት ከመሆኑም በላይ ሀገራችንን በዓለም መድረክ ካስጠሩ እጅ የለምለሞች መካከል ግንባር ቀደሙ ናቸው። ኪነ ጥበብ የሰው ልጅ መንፈስ ለማዳበር አገራችንን ለማሳደግ ለማሳወቅና ለህይወት አይኖሮ ተስፋ ለመፍጠር የላቀ ሚና ይጫወታል ብለው ነበር። ይህንንም አባባላቸውን በንግግር ብቻ ሳይሆን በተግባር ያሳዩ የዘመናችን ድንቅ ሰዓሊ መሆናቸውን ያገኙአቸው ከመቶ በላይ ዓለም አቀፍ ሽልማቶች ይመሰክሩላቸዋል። ስለ ስነ ስዕል ያወራን ከ50 አመታት በላይ የስነ ጥበብ ተማሪዎችን በማፍራት የሚታወቀው አለ የስነ ጥበብ ተቋም ጎራ አለ ማለት ነውር ይሆንብናል። በታላቁ የስነ ስዕል ባለሟል የስነ ጥበብና ዲዛይን ትምህርት ቤት መስራችና የመጀመሪያው መምህር በሆኑት አለ ፈለገ ሰላም ህሩይ የተሰየመው አለ የስነ ጥበብ ተቋም ስኩል ኦፍ ፋይን አርትስ ኤንድ ዲዛይን በመባል በአዲስ አበባ ዩኒቨርሲቲ ስር የሚገኝ ሲሆን ምርጥ ሰዓሊዎችን አፍርቷል በማፍራትም ላይ ይገኛል። ግቢ ውስጥ ከሚገኙ የተለያዩ ተማሪዎች ከሚያቀርቧቸው ስራዎች በተጨማሪ በተለያየ ጊዜ በተለይ ደግሞ ተማሪዎች ሲመረቁ የመመረቂያ ስራዎቻቸውን ለማሳየት የኤግዚቢሽን መሰናዶዎች የሚዘጋጁበት የአርት ማሳያ ጋለሪ በግቢ ውስጥ ይገኛል። ሌላው የስነ ስዕል ማዕድቤት ደግሞ የገብረ ክርስቶስ ደስታ ማዕከል ይባላል። በታዋቂው ሰዓሊና ገጣሚ ገብረ ክርስቶስ ደስታ ስም የተሰየመው ይህ ማዕከል መገኛው 6 ኪሎ አዲስ አበባ ዩኒቨርሲቲ በቢዝነስ እና ኢኮኖሚክስ ፋካልቲ ግቢ ውስጥ ነው።
በስነ ስዕልና ቅርጻ ቅርጽ ብቻ ሳይሆን ሁሉንም አይነት ጥበብ በመደገፍ የሚታወቁ አገር በቀል ያልሆኑ ድርጅቶች አዲስ አበባ ውስጥ ይገኛሉ። ከነዚህ ማዕከላት መካከል ደግሞ አሊያንስ ኢትዮ ፍራንሲስና ጎተ ኢንስቲትዩት ወይም የጀርመን የባህል ማዕከል ግንባር ቀደሞቹ ናቸው። በተለምዶ ሶማሌ ተራ ተብሎ በሚጠራው አካባቢ መገኛውን ያደረገው አሊያንስ ኢትዮ ፍራንሲስ ወይም የፈረንሳይ የባህል ትብብር ማዕከል ሲሆን ከሚያካሂዳቸው ዘርፈ ብዙ እንቅስቃሴዎች መካከል በግቢው ውስጥ በሚገኝ ጋለሪ የተለያዩ የጥበብ ሥራዎችን በኤግዚቢሽን መልክ ማቅረብ አንደኛው ተግባሩ ነው። በአሊያንስ ኢትዮ ፍራንሲስ ጋለሪ የሚቀርቡ ሥራዎች በአብዛኛው የፎቶና የስዕል ሥራዎች ይሁን እንጂ የተለያዩ ፈጠራዎች የታከሉበትና አዲስ እይታ ለመጎብኘት ለሚፈልግ ሰው ትክክለኛ መገኛ ነው። አሁን ደግሞ በታዋቂው ጀርመናዊ ጸሐፊ ጆሃን ወልፍጋንግ ቮን ጎተ የተሰየመው የጀርመን ባህል ማዕከል ደርሰናል። በአሁኑ ሰዓት ላይ እዚህ የጀርመን ባህል ተቋም ውስጥ እየታየ ያለው ኤግዚቢሽን የዮሐንስ ኃይሌ የተባለው ኢትዮጵያዊ ፎቶግራፈር የሱ ሥራዎችን ነው። ፎቶግራፊ ከጀመረ ጊዜ ጀምሮ የኢትዮጵያንም ራሱ ወክሎ የቀዳማዊ ኃይለ ሥላሴ እርሳቸውም የኢምፔሪያል ቤተ መንግስቱም ፎቶ ኦፊሻል ፎቶግራፈርም ነበር። በግቢው ውስጥ ባለ ማዕከል ኤግዚቢሽኖችን ከመዘጋጀት ጎን ለጎን ለተከታታይ 3 ዓመታት ጥበብ በአደባባይ የተባለ ፕሮጀክት በመቅረጽ 10 የተለያዩ የጥበብ ዘርፍ ባለሙያዎችን በማሰባሰብ በተለያዩ የአዲስ አበባ ጎዳናዎች ሥራቸውን እንዲያቀርቡ አድርጓል። በአደባባይ አሁን 2019 ሜይ ላይ 3ኛ ጊዜ ነው የተካሄደው። ዋናው ዓላማው የጥበብ በአደባባይ እንደዚህ ሙዚየሞች እየገባ ኮንሰርቶች እየገባ የስዕልም ሆነ ሌሎች ቤተ መጻሕፍት ውስጥ እየገቡ የማንበብ ሆነ የመጻፍም ልምድ የሌላቸው ግለሰቦች ዕለት ተዕለት ኑሯቸውን በሚኖሩበት ጊዜ እንደ ድንገት ተከስተን ስለ አንድ የጥበብ አይነት ማስተዋወቅ ስለ አሊያንስ ኢትዮ ፍራንሲስና ጎቴ ጀርመን ባህል ማዕከል የኤግዚቢሽንና የሌሎች ዝግጅት ፕሮግራሞችን ለማወቅ የፌስቡክና የኢንስታግራም ገጻቸውን ተከታተሉ። የግል የሆኑ የጥበብ ማድ ቤቶች ጋር ደርሰናል። አዲስ አበባ ውስጥ ከ50 በላይ የግል ጋለሪዎች አሉ። ጥቂቶቹን ደግሞ እናስጎብኛችሁ። ተፈጥሮን ትኩረት ያደረገ የአርት ማዕከል ማየት ቢፈልጉ ደግሞ አቦ ማዞሪያ የሚገኘው ዞማ ሙዚየም ሁነኛ ቦታ ነው። በዞማ ሙዚየም ውስጥ በተለያዩ ጊዜያት የሚዘጋጁ የጥበብ ኤግዚቢሽኖች እንዳሉ ሆነው ተፈጥሮና አከባቢ ላይ መሰረት ያደረጉ አርክቴክቸራል የቤት አሰራሮችን ያገኛሉ። የአሁን ዘመን የጥበብ ሥራዎችን ወይም ኮንቴምፖራሪ አርቲስት በብዛት በማሳየት ይታወቃል። ጉራማይሌ ጋለሪ ፒያሳና 4 ኪሎ መሃል በተለምዶ ራስ ደስታ ተብሎ በሚጠራው አካባቢ መገኛውን አድርጓል። እኛ በደረስንበት ወቅት የሚታየውን የአርቲስት ዳንኤል አስፋው ቀልቢ ኢሬቻ የስዕል ኤግዚቢሽንን ጨምሮ የተለያዩ የጥበብ ሥራዎች እየቀረቡበት ይገኛል። መሃል ቦሌ ከማፊ ሞል ጀርባ መገኛውን ያደረገው አዲስ ፋይን አርትስ ጋለሪ ሌላኛው የኮንቴምፖራሪ አርቲስት አፍቃሪዎች መናኸሪያ ነው። አዲስ ፋይን አርትን ለየት የሚያደርገው ለአርቲስቶች የተለያየ የኢንተርናሽናል ገበያ ቁርኝትን መፍጠር መቻሉ ነው። በአዲስ ፋይን አርትስ በደረስንበት ጊዜ የአርቲስት ሉል ሰገድ ረታ መክሊት ተብሎ የተሰየመ ኤግዚቢሽን በመታየት ላይ ነበር። አርቲስት ሉል ሰገድ ረታ አለ የስነ ጥበብ ትምህርት ቤት ካፈራቸው ፈርጦች መካከል አንዱ ሲሆኑ የፋይን አርት ማስተርስ ዲግሪያቸውን ደግሞ ከሴንት ፒተርስበርግ አግኝተዋል። ሌላው ደግሞ በማዕከላዊ አዲስ አበባ ካዛንቺስ የሚገኘው ፈንድቃ የባህል ቤት ነው። ፈንድቃ ታዋቂ የሆነበት ነገር ቢኖር በአዝማሪ ምሽት በባህላዊ ዜማዎችና ውዝዋዜዎች ሲያስፈነድቅ ነው። ፈንድቃ ከሙዚቃ ጋር የተገናኘ ፕሮግራም ብቻ ሳይሆን የአርት ኤግዚቢሽን የሚታይበት ጋለሪም በውስጡ ይገኛል። በአሁኑ ጊዜ ሰዓሊ ኢያሱ ሲሳይ የስዕል ኤግዚቢሽን በፈንድቃ እያቀረበ ይገኛል። ሰዓሊ ኢያሱ ሲሳይ የስዕል ሥራዎቹን በተለያዩ ቦታዎች ማሳየት ከጀመረ 2 ዓመታት ያሳለፈ አርቲስት ሲሆን ይህ አሁን በፈንድቃ እያሳየ ያለው ኤግዚቢሽን የቡና ፍንጣቂዎች የሚል ስያሜ አለው። ካዛንቺስ በሚገኘው ፈንድቃ የባህል ማዕከል ውስጥ ነው ያለነው።
ከሀያ ሁለት በላይ የአርት ፒሶችን ያዘጋጀውበት ቆንጆ የስዕል ኤግዚቢሽን ነው። ርዕሱ ደግሞ የቡና ፍንጣቂዎች ነው። ኮፊ ስፕላሽ በሚል ርዕስ ያዘጋጀውትን ኤግዚቢሽን ያለበት ቦታ ነው። አሁን ደግሞ የተለያዩ ሰዓሊዎችን ስዕሎች በመሰብሰብ ለእይታና ለሽያጭ የሚያቀርቡ ቦታዎችን እንጎብኝ። ሼባ ጋለሪ ይባላል። በእድሜው ለጋብ ይሆንም ምርጥ ስብስቦችን ግን በውስጡ ይዟል። ይህ መገኛውን ከፒያሳ ቴዎድሮስ አደባባይ ወደ አሮጌው ቄራ መሄጃ መካከል ያደረገው ሼባ ጋለሪ የአዳዲስ ሰዓሊዎችን ተሰጥኦ የማውጣትና ኢትዮጵያዊ እሴት የያዙ ስዕሎችን ከገዢዎችና ተመልካቾች ጋር ማገናኘት ዓላማው አድርጎ ጉዞን ጀምሯል። ሌላ በእድሜው የጎለበተ ጋለሪ እንተዋወቅ። ማርኩስ አርት ጋለሪና ሬስቶራንት የመሰረተው ተስፋዬ ህይወቱ ዳሩ ይባላል። አሜሪካን ሀገር ከ30 አመት በላይ ቆይታ በኋላ እሱ ልክ እንደዚህ አይነት ቢዝነስም አሜሪካን ዋሽንግተን ዲሲ ውስጥ ነበረው፣ ግን ሚያሳይ የነበረው ሬስቶራንትና አፍሪካን አርትስ ነበረ። ሶ ወደ ኢትዮጵያ ሙቭ ሲያደርግ እና የኢትዮጵያን አርቲስቶች ያላቸውን ታለንት ሲገነዘብ ሲያይ እኔስ በሀገሬ ለምን ይሄን ነገር አልጀምርም ብሎ የዛሬ 18 አመት እንደ አውሮፓውያን አቆጣጠር በ2001 አካባቢ ማኩሽ አርት ጋለሪና ሬስቶራንት ብሎ መሰረተው ማለት ነው። ስነስዕልም ሆነ ማንኛውም የጥበብ ስራ የሰው ልጅ ስሜትና ፍላጎት ማንጸባረቂያ ከመሆኑም ባሻገር ሌሎች ጥቅሞችም አሉት። አርት ማለት የህብረተሰብ ማንነትን የምትገልጽበት ነገር ስለሆነ አርት ለህብረተሰብ ላንድ ህብረተሰብ ትልቅ ፋይዳ አለው። ስነ ጥበብ እንደ ቴራፒ ነው ለኔ። ያሉብኝን ችግሮች ሁሉ ገለል ለሚያደርግልኝ ሌሎቹ ዘርፎች ከሚያሳድሩት ተጽዕኖ በጣም ይበለጠ በስነ ጽሁፉና በአርቱ ከፍተኛ ተጽዕኖቹ ማሳደረቻ ደግሞ በራሴ ዓለም ውስጥ ገብቼ የሆነ ጣፋጭ ህይወት ማሰብ እንድችል እንድመኝ እና ነገሮችንም ደግሞ ማሳካት እንድችል ግፊት የሚያደርግብኝ ወይም አቅም የሚሰጠኝ ኃይል ነው ብዬ ነው ማስበው ስነ ጥበብ። ከቀድሞ ጊዜ በተሻለ በአሁኑ ጊዜ የጥበብ ዝግጅቶችና እንቅስቃሴዎች እየዳበሩና እያደጉ መጥተዋል። ለዚህም እድገት በአዲስ አበባ ውስጥ የበዙ ያሉ የአርት ማዕከላትና ጋለሪዎች መበራከት አንዱ ማሳያ ነው። ኤቭሪ ኢየር ማኩሽ ከአምስት እስከ አስር አዳዲስ አርቲስቶች እናመጣለን። ሶ አዳዲስ አርቲስቶች ተመርቀው ጨርሰው የምናሳይበት ቦታ የት ነው? ስዕሎቻችንን፣ ማንነታችንን፣ ፍላጎታችንን፣ ውስጣችንን የምናሳይበት ቦታ የት ነው የሚለውን ነገር በትልቁ እየቀረፍን እያለንና ሰክሰስፉሊ 18 ዓመት በመጓዝ ላይ ያለ ድርጅትና ኢንስቲትዩት ነው። አሁን ከውጭ ለሚመጡ እንግዶች ኢትዮጵያ ውስጥ አሁን ያለው የአርት ዝግጅትና ስራዎች እጅግ በጣም ደስ የሚሉና በጣም የሚያረኩ ናቸው እና ብዙ ወጣቶች ተፈጥረዋል፣ ብዙ አርቲስቶች አሉ። ዋናው ግን ችግሩ ኢንፎርሜሽን የለም። ስለዚህ ኢንፎርሜሽን የለም። እሱን እዚህ ያሉ አርቲስቶች ወይንም የተለያዩ በጥበብ ውስጥ ያሉ ሰዎች የራሳቸው የሆነ ቦርድ ወይንም የሚዲያ ነገር ቢኖራቸው ጥሩ ነው እና ጎብኚዎች መጥተው የት ምን እንዳለም የማናቅበት ጊዜ አለ። ስለዚህ እሱን ቢያደርጉ ጥሩ ነው ብያቀው። ዲያስፖራዎች ሀገራቸው ከመጡ አንጻር የተለያዩ ሀገራቸውን ክፍል ዘመድ ከመጠየቅም የተለያዩ ሀገራቸውን ክፍል ከማየቱም ከመጎብኘቱም በተጨማሪ እንደዚህ አይነት ጋለሪዎችን ሰው መጠየቅም የሳሎችን ስቱዲዮ መጎብኘትም ስራዎቻቸውን ቢያዩ የበለጠ ከሳሎች ግንኙነት ይኖራቸው የበለጠ ስራዎችን ቢያዩ ቆንጆ ቆንጆ ስራዎችን መጎብኘትም ይችላሉ፣ መንፈስ እርካታ ማግኘት ይችላሉ። እንዲሁም ደግሞ መግዛት የሚፈልጉትን ስራዎች ሊያዩና ሊወስዱ ይችላሉ። በመጨረሻም አዲስ አበባ ውስጥ ከሚገኙት በርካታ ጋለሪዎች ውስጥ የተወሰኑትን አድራሻ እንጠቁምና እናጠቃልል። ጣይቱ መንገድ ሸራተን አዲስ ሆቴል ወረድ ብሎ የሚገኘው ሴንት ጆርጅ ጋለሪ፣ ጦር ኃይሎች ቻይና ኤምባሲ አካባቢ የሚገኘው ሌላ አርት ጋለሪ፣ ቦሌ መድኃኔዓለም አትላስ መንገድ የሚገኘው ሳበኝ ጋለሪ፣
ቦሌ መድኃኔዓለም ጀርባ ከቢግ ቤት ፊት ለፊት የሚገኘው ማኪ ኢንተሪየር ዲዛይን እና አርት ጋለሪ በዋናነት የስዕልን ጥበብ ስራይ ብለው ከታዳሚ ጋር ከሚያገናኙ ቦታዎች ጥቂቶቹ ናቸው። ማኩሽክ ጋለሪ እና ሬስቶራንት የሚገኘው በቦሌ መንገድ ወይም አፍሪካ አቬኒው ሜጋ ህንጻ ፈርስት ፍሎር ላይ እንገኛለን። ከሰኞ እስከ እሁድ ክፍትነን ጧት 3 ሰዓት ከ30 ላይ ከፍተን ማታ 4 ሰዓት ላይ ነው የምንዘጋው። ሳሊዎቹ የተሻለ ትምህርት ሊያገኙበት፣ የተሻለ ዕውቀት ሊያገኙበት፣ የተሻለ ገቢ ሊያገኙባቸው የሚችሉባቸውን ሁኔታዎች ቢመቻችላቸው የበለጠ ከአሁን ካለው የተሻለ ነገር ማበርከት ይችላሉ ብዬ አስባለሁ። ይህ ሚዲያ አፍሪካ ከጉዞ ፊልምስ ጋር በመተባበር የሚያቀርብላችሁ ዝግጅት ነው።